በቀንነት በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት መጋቢት 24 2010 ዓ.ም አራተኛ ዓመቱን ይዟል። በስልጣን ቆይታቸው ያለፉትን 4 ዓመታት አስተዳደራቸው በፖለቲካው መስክ በርካታ ድሎችን ተጎናጽፏል። በዛው ልክ ተግዳሮቶችም ገጥመውት ነበር። መንግስታቸው ማስተዳደር ሲጀምር የለውጥ ዋዜማ ላይ የተጀመረውን የፖለቲካ ስረኞችን የመፍታት ሂደት በማጠናከር በሽብርተኝነት የተፈረጁ የፖለቲካ ድርጅቶችና ወደ ኢትዮጵያ እንዳይገቡ ተከልክለው የነበሩ በውጭ ሀገር የሚኖሩ ግለሰቦችን እንዲገቡ በማድረግ ጅማሬያቸውን ሀገራዊ አንድነት ላይ ማድረጋቸው ውጤት ተገኝቶበታል። ያለፉት ስህተቶችን በማረምና አፍርሶ ከመጀመሪያ ልቅ ያለውን አስተካክሎ በአንድነት ሀገርን የማሻገር እንቅስቃሴ በጠቅላይ ሚኒስትሩ ሲጀመር የፖለቲካ ፍልስፍናቸው መደመር ብለው ብቅ ማለታቸው የሚታወስ ነው። መደመር ፊውቸሪስቲክስ ነው። መደመር ነገን ያል ነገን ማሸነፍ ያልማል። ወደ ብልጽግና የምንጓዘውን ጉዞ ያመላክታል ስንል ደግሞ ሰው ሆኖ ዘር ማይተካ ተክቶም ለልጆቹ የተሻለ ዓለም መፍጠር የማይፈልግ ሰው የለምና እኛ ኢትዮጵያውያንም ቢያንስ ድህነትን ችግርን የምናሸጋግር የምናወርስ ሳንሆን ብልጽግናን ለልጆቻችን የምናወርስ እንድንሆን መልካም ምኞትንና የተግባር ንድፍን ጠቅልሎ የያዘ መጽሐፍ ነው። ሀገራዊ ለውጡ የሚፈልገውን ለማሳካት እንቅስቃሴ ሲጀምር ደግሞ እርሳቸው ላይ የግድያ ሙከራ ከማድረግ ጀምሮ በጌዲዮ፣ በጉራ ፈርዳ፣ በመተክልና ከማሺ፣ በቅማንት፣ በአጣዬ፣ በወለጋና በሌሎች ቦታዎችም ብሔርን ከብሔር ማጋጨትን ያለሙ የጅምላ ግድያዎች፣ በመቶ ሺዎች እንዲፈናቀሉ ግጭት መቀስቀስ ተደጋግመው የተሰሙ የሰቆቃ መረጃዎች ነበሩ። ይህም በአዲስ መንፈስ ወደ ስልጣን መምጣቱን ላወሳውና ህዝብም ተስፋ ለሰነቀበት አስተዳደር ዋነኛ ፈተና ሆኖ ዘልቋል። ከለውጡ ማግስት በኢትዮጵያ ላይ ቅቡልነት ያለው መንግስት መመስረትና ሀገረ መንግስቱ የጸና እንዲሆን የማድረግ ትልቅ ኃላፊነትም በጠቅላይ ሚኒስትሩና በአስተዳደራቸው ትከሻ ላይ የተቀመጠ ነበር። ለዚህም ይረዳ ዘንድ የፍትህና የጸጥታ ተቋማት ገለልተኛ ማድረግ፣ የምርጫ ቦርድ ተፎካካሪ ፓርቲዎችን ያስማማ አድርጎ እንደገና ማደራጀት የተሰራው ስራም ውጤታማ የሚባል ነው። ለስድስተኛው ሀገራዊ ምርጫ እንቅስቃሴ ሲጀምር በተለያዩ የፖለቲካ አሰላልፎች ውስጥ የነበረው ሽኩቻና ወጀብን በማብረድ ሀገረ መንግስቱን ሊያሻግር የሚችል ስራ እንዲሰራ ያደረጉበት መንገድም ለጠቅላይ ሚኒስትሩ በስኬት የሚነሳላቸው ነው። በሌላ በኩል ምርጫ ለማድረግ የጊዜ ሰሌዳ ወጥቶ ወደ ስራ ሲገባ የኮቪድ-19 መከሰትና የምርጫ መራዘምም ለውጡን ያልተቀበለውና መቀሌ ለመሸገው አሸባሪው ትህነግ ጥሩ አጋጣሚ የተፈጠረለት ይመስላል። የሽብር ቡድኑ በትግራይ ክልል ምርጫ አደርጋለሁ ብሎ አከብረዋለሁ እያለ ሲምልበት የነበረውን ህገ መንግስትና ሌሎችን ህጎች ጥሶ በትግራይ ክልል ምርጫ ማድረጉ ባለፉት 4 ዓመታት ከነበሩ ፈተናዎች እንዳንዱ የሚወሰድ ነው። ትህነግ ምርጫ አካሂዶም ከመስከረም 2013 በኋላ መንግስት የለም በሚል ሲፎክር የነበረውን ወደ ተግባር ቀይሮ ጥቅምት 24 2013 ዓ.ም በሰሜን እዝ የመከላከያ ሰራዊት ላይ ጥቃት የፈጸመበት ታሪክም ሀገሪቱን ወደ ሌላ ቀውስ ይዟት ገብቷል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። የጠቅላይ ሚኒስትር አብይ አስተዳደርም ኢትዮጵያን ከታሪኳና የግዛት አንድነቷ ጋር ለማቆየት ህግ የማስከበር ዘመቻን ጀምሮ ሀገራዊ አደጋውን ለመቀልበስ ችሏል። የህግ ማስከበር ዘመቻውም በ17 ቀን የተጠናቀቀበት ሁነትም ጠቅላይ ሚኒስትሩ ለሚመሩት መንግስት አድናቆትን ማስቸሩ አይዘነጋም። ምንም እንኳ መንግስት ለትግራይ ክልል ህዝብ ሲል ያሳለፈውን ውሳኔ እንደ መልካም አጋጣሚ ተጠቅሞ ትህነግ በአዲስ ወረራና ጦርነት እስከ ደብረ ሲና የደረሰበትና ኢትዮጵያን የህልውና ጥያቄ ውስጥ የማስገባቱ እውነት ብዙዎችን በተለያዩ ጎራ ከፍሎ የሚያሟግት አጀንዳ ቢሆንም፣ ሆኖም ግን የሽብር ቡድኑ ዛሬም ከትንኮሳና ወረራ ባይታቀብም መንግስት ህዝብን አስተባብሮ ሁለተኛው ዙር ጦርነት በድል መወጣቱ ሌላው ስኬት ተብሎ የሚወሰድ ነው። ከህግ ማስከበር ዘመቻ በኋላ ቅቡልነት ያለው መንግስት ለመመስረትም በኮቪድ-19 የተራዘመውን የምርጫ ሂደት ዲሞክራሲያዊ፣ ሰላማዊና ፍትሐዊ ሆኖ ከቅድመ እስከ ድህረ ምርጫ ድረስ እንዲከወን ማድረግም የመንግስት ሌላው ፈተና ነበር። በአንድ በኩል በትግራይ ክልል በህግ ማስከበር ወቅት የወደሙ መሰረተ ልማቶችን እንደገና መልሶ ማቋቋም፣ በሌላ በኩል ደግሞ ቅድመ ምርጫውን በተሳለጠ መንገድ እንዲጓዝ በማድረግ የተሰራው ስራ ውጤታማ ሆኖ አልፏል። ህጋዊ ሆነው የተመዘገቡ አብዛኛዎቹ የተፎካካሪ ፓርቲዎች ምርጫው ላይ በመሳተፍም ሆነ በህዝብ ያገኙትን ድምፅ በማክበር የሀገሪቱን ዲሞክራሲ ሂደት አንድ እርምጃ እንዲጓዝ ያደረገ ስኬትም ተመዝግቦ አልፏል።
ጠቅላይ ሚኒስትሩ የሚመሩት መንግስት ላይና ኢትዮጵያ ላይ የምዕራባውያን ጣልቃ ገብነት ሙከራ የበረታውና አሸባሪው ተነጎራሪ ኃይልን ወደ ስልጣን ለማምጣት የተደረገው ጫና ለአስተዳደራቸው አንድ ዋናው ፈተና ነበር። ለኢትዮጵያ ፈተና የሆነው አሸባሪው ተነግ ሀገር ለማፍረስ አጀንዳ ቀርጾ ማፍረሻ መንገዱን ቀይሶ ከውላጁ ሸኔ ጋር በመጣመር ለተግባራዊነቱ እንቅስቃሴ ያደረጉበትም ጊዜ ለጠቅላይ ሚኒስትር አብይ ፈተና ነበር። ከዚህ ጎን ለጎን የሽብር ቡድኑ ወረራ ለመቀልበስ ወደ ግንባር በመዝመትም የህልውና ዘመቻው አንደኛው ምዕራፍ በድል እንዲጠናቀቅም አድርገውታል። ይህም በትልቅ ደረጃ የሚነሳላቸው ስኬታቸው ነው። ፕራይም ሚኒስትር አብይ አህመድ has now left the capital Addis Ababa and is heading to the front line to lead his troops in battle. Ethiopia's Prime Minister Abiy Ahmed is headed to the front lines, he says, to direct the war effort. Breaking news now. Prime Minister Abiy Ahmed has gone to direct the war effort from the front lines. ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ በቆዩባቸው ላለፉት 4 ዓመታት የክልሉን ሁን ጥያቄ ያስተዳድራቸውን በር ያንኳኳ ጊዜ ሆኖ አልፏል። ይህም ህጋዊና ህገ መንግስታዊ በሆነ መንገድ ህዝብ የስልጣን ባለቤት እንዲሆን ራሱን በራሱ እንዲያስተዳድር የሲዳማ ክልልና የደቡብ ምዕራብ ኢትዮጵያ ክልል በህዝበ ውሳኔ ክልል እንዲመሰረቱ የተደረገበት መንገድም ከተገኙ የፖለቲካ ትሩፋቶች ውስጥ የሚጠቀስ ነው። ሀገራዊ መግባባትን ለመፍጠር ሀገረ መንግስቱን ለማጽናትና ያለፉ ችግሮችን ነቅሶ ለማውጣት ፍትህ ለማስገኘት የወደፊቷን ኢትዮጵያ በአንድነትና በጽኑ መሰረት ላይ ለማቆም የሚያስችል ስራ ለመስራት ሀገራዊ የምክክር ኮሚሽን የተቋቋመ በዚሁ በአራት ዓመት የሥራ ዘመናቸው ውስጥ ነው። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ በቆዩባቸው 4 ዓመታት የውጭ ጫናን ተቋቁሞ የሀገር ሉዓላዊነትና ክብርን ለማስጠበቅ ከዲያስፖራ ኢትዮጵያና የኢትዮጵያ ወዳጆች ጋር በመቀናጀት በበቃ ወይም ኖሞር ንቅናቄ የተሰራው ስራም ውጤታማ ነበር። ላለፉት 4 ዓመታት ፈተና ሆኖ የሚገኘው የሽብርው ተነግ እንቅስቃሴ የሸኔ በኦሮሚያ ክልልና አጎራባች ክልሎች ላይ የሚያደርሰው የሽብር ጥቃት፣ የአክራሪ ብሔርተኝነት መስፋፋት፣ በኑሮ ውድነቱ የሚነሱ የህዝብ ጥያቄዎች፣ ሙስናና ብልሹ አስተዳደር፣ በአሜሪካና አጋሮቿ የሚቃጣው ፖለቲካዊ ጫና ለመንግስት ተሻጋሪ ፈተናዎች ሆነው የመቀጠላቸው ጉዳይ ግን ዛሬም በሳልና ፈጣን የመግቻ እርምጃዎችን የሚጠይቅ መሆኑ ይታመናል። ጠቅላይ ሚኒስትሩ የአግራዊ የችግሩን ግዝፈትና ቀጣይ የሚኖረውን አደጋ በመረዳት በምን መንገድ ይፈቱታል የሚለውም ወደፊት የሚታይ ነው። በዚህ ምዕራፍ ውስጥ ግን ወደ ስራ እየገባ በሚገኘው ብሔራዊ ምክክር ኮሚሽን ውስጥ ሁሉም የራሱን ገንቢ ኃላፊነት እንዲወጣና ኢትዮጵያን ከተደጋጋሚ የፖለቲካ ዙሪት እንዲያወጣ ይጠበቃል።